አሰላሙ አሌይኩም ወረህመቱ በረካቱ የቢላል የቢላሌ መረጃ ሰዓታችን ተጀምሯል ከመረጃዎቹ ጋር ደግሞ አብረናችሁ የምንቆየው እኔ ሙሐመድ ንጉስ አብዱና ፈቲ በጋራ በመሆን ነው በዛሬ ሁለትም በርካታ ጉዳዮቹን ይዘን ቀርበናል ከምንመለከታቸው ጉዳዮቻችን የኢትዮጵያ አየር መንገድ በያዝነው አመት ስድስት አዳዲስ ና ሶስት የመንገደኞች በረራ አገልግሎቶች እንደሚጀምር አስታውቋል ትምህርት ሚኒስቴር ለ12ተኛ ክፍል ተማሪዎች 450 ሺህ ታብሌቶችን ሊሰጥ ስለመሆኑና መንግስት ጎረቤት ሀገራት ያለውን ገንዘብ ማጣራት ጀምሯል የአለም ጤና ድርጅትም ቻይና ላመረተችው የኮቪድ-19 ክትባት ድጋፍም ሰጥቷል እንዲሁም ሳዑድ አረቢያ የቡድን ሀያ ባለ ሀገራት ስብሰባን የፊታችን ህዳር ታስተናግዳለች ሌላው ደግሞ ቱርክ በካሾጊ ግድያ ስድስት ተጨማሪ ሳዲዎች ላይ ክስ መስረ ታለች እነዚህን መረጃዎች ወደ እናንተ የምናደርስ ይሆናል አብራችሁን ቆዩ ሽማሜ ማሚ ወደ መረጃዎቹ ስናመራ የኢትዮጵያ አየር መንገድ በያዝነው አመት ስድስት አዳዲስ የካርጎ ሶስት የመንገደኞች በረራ አገልግሎቶች እንደሚጀምር አስታውቋል አየር መንገዱ ከኮሮና በፊት ወደ ነበረው ቁመናው ለመመለስ ሁለት አመት ብቻ እንደሚወስድበትም ገልጿል አለም አቀፍ የአየር ትራንስፖርት ማህበር ወይም አያታ አየር መንገዶች ከኮሮና ቫይረስ ቀውስ በፊት ወደ ነበራቸው ቁመና ለመመለስ አምስት አመታትን ይወስድባቸዋል ቢልም የኢትዮጵያ አየር መንገድ ግን በቀጣዮች ሁለት አመታት ውስጥ ወደ ነበረው ቁመና ይመለሳል ተብሏል የኢትዮጵያ አየር መንገድ አለም አቀፍ አገልግሎት ኃላፊ አቶ ለማ ያደቻ እንደገለጹትም የኢትዮጵያ አየር መንገድ በሚቀጥሉት ሁለት አመታት ውስጥ ወደ ነበረው የ42 ቢሊዮን ዶላር ገቢ ይመለሳል ብለን በእቅድ እየሰራን ነው ሲሉም ገልጸዋል እንደ ኢትዮጵያኑ አጣጠር በ2018 እና 19 የነበረንን ቁመና 75 በመቶ ይዘን ይህንን በጀት አመትም እንጨርሳለን ያሉትም አቶ ለማ በሚቀጥለው አመት ደግሞ ወደ ነበረው ቁመናችን መቶ በመቶ እንመለሳለን በማለትም ተናግረዋል በአሁኑ ሰዓት የካርጎ ጭነት አፈጻጸም ከኮቪድ-19 ወረርሽኝ መከሰት በፊት ከነበረው 60 በመቶ የተሻለ አፈጻጸም አሳይተናል ብለዋል አቶ ለማ በሌላ በኩል ቫይረሱ መከሰቱን ተከትሎ በርካታ አየር መንገዶች የአየር ክልላቸውን በመዝጋታቸው የመንገደኞች አገልግሎት አስር በመቶ አፈጻጸም ብቻ የነበረው ያሉት ኃላፊው በአሁኑ ሰዓት የመንገደኞች አገልግሎት ወደ አርባ በመቶ ከፍ ብሏል ብለዋል በበጀት አመቱን ከስድስት ያላነሱ አዳዲስ የካርጎ ጣቢያዎችን በእስያ ላቲን አሜሪካ ና አፍሪካ ውስጥ እንከፍታለን ያሉ ሲሆን በመንገደኞች በኩል ያሉ እቅዶች በኮቪድ አስራ ዘጠኝ ስርጭት ሁኔታ የሚወሰን ቢሆንም በአፍሪካ ከሶስት ያላነሱ አዲስ መዳረሻዎችን የማስጀመር እቅድ መኖሩን አንስተዋል በሌላ በኩልም ወደ ካርጎጭነት ጭነት ማመላለሻነት የተቀየሩ የመንገደኛ አውሮፕላኖችን ወደ ቀድሞ ቁመናቸው የመመለስ ስራ ምንደየ ሁኔታውም እየተከናወነ መሆኑም ተናግረዋል አየር መንገዱ ባለፈው በጀት አመትም አራት ቢሊዮን ዶላር ገቢ ለማሳካት እቅድ ቢኖረውም በኮሮና ቫይረስ ምክንያት ሶስት ቢሊዮን ዶላር ማሳከቱን አስታውቋል በተያያዝም የኢትዮጵያ አየር መንገድ በ2012 በጀት መት በቶ 22 ነጥብ 14 ቢሊዮን ብር ገቢ አግኝቷል አየር መንገዱ ገቢውን ያገኘው በአለም አቀፍና በሀገር ውስጥ ትራንስፖርት መንገደኞ ማስተናገዶች እቃዎችን በማጓጓዝ የአውሮፕላን ማረፊ አገልግሎትና ሆቴል መስተንግዶ በማቅረብ የጥገና አገልግሎትና የአቪሽን ስልጠና በመስጠት መሆኑ ታውቋል በዚህም በ2012 ዓመ ልደት 149 ቢሊዮን ብር ገቢ ለማግኘት አቅዶ 14 ቢሊዮን ብር ወይም የእቅዱን 82 በመ ማሳካት ችሏል የተባለው አየር መንገዱ የኮቪድ-19 ተጽዕኖን ተቋቁሞ ይህን ገቢ ሊያገኝ የቻለው በወረርሽኙ የተነሳ የመንገደኞች ቁጥር በከፍተኛ መጠን ሲቀንስ የህዝብ ማመላለሽ አውሮፕላኖችን ወደ ጭነት ማጓጓዣ ወይም ደግሞ ካርጎ በመቀየር በወሰደ እርብጃ መሆኑንም ተገልጿል ቀጣዩ መረጃችን የሚሆነው ትምህርት ሚኒስትር ለ12ተኛ ክፍል ተማሪዎች 450 ሺ ታብሌቶች ሊሰጥ ስለመሆኑ ተነግሯል ትምህርት ሚኒስትር ለመጀመሪያ ጊዜ በኦንላይን የሚሰጠውን የ2012 የ12ተኛ ክፍል ዩኒቨርሲቲ መግቢያ ፈተና ለማከናወን ለተፈታኞቹ ታብሌት ኮምፒውተሮች እንደሚሰጥ ታውቋል ፈተናው የሚሰጠው ከህዳር 28 እስከ ታሳስ 1 ቀን 2013 ዓመተ ድረስ ሲሆን የተፈታኞቹን ብዛት 450 ገደማ ነው ነገር ግን በርካታ ሰዎች በሀገሪቱ ካለው የኢንተርኔት ግንኙነት ደካማ መሆንና የዲጂታል መሳሪያዎች እጥረት አኳያ ተማሪዎች ሊቸገሩ እንደሚችሉ ሲናገሩ ቆይተዋል ይህንም በተመለከተም ከካፒታል ጋዜጣ ጥያቄ የቀረበላቸው የትምህርት ሚኒስተር ኮሚሽን ዳይሬክተሯ ወይዘሮ ሀረጓማሙ ለእያንዳንዱ ተፈታኝ ተማሪ ታብሌት ኮምፒውተር እንደሚሰጠው አስታውቀዋል ተማሪም ትምህርት ሚኒስተር በሀገሪቱ ያለውን የኢንተርኔት ችግር ከግምት ውስጥ በማስገባትም በራሱ ሳተላይት በተመረጡ ትምህርት ቤቶች ኢንተርኔት ግንኙነት ለመፍጠር መዘጋጀቱን ገልጸዋል ይሁንና ከፈተናው በፊት ተፈታኞቹ የአ5 ቀናት ትምህርትና የቴክኖሎጂ መመሪያ እንዲወስዱም ይደረጋል The cat sat on the ፈቲያ ሌላው ደግሞ እኔ ጋ የሚታየኝ መረጃ መንግስት ከጎረቤት ሀገራት ያለውን ገንዘብ ማጣራት ሊጀመር ስለመሆኑ ነው የብሔራዊ ባንክ ምክትል ገዢ የሆኑት አቶ ፈቃዱ ድጋፌ ለካፒታል ጋዜጣ እንደተናገሩትም መንግስት በጅቡቲ ያለውን ገንዘብ ሁሉም ህጋዊ ወይም ህገ ወጥ ነው ብሎ እንደማያምን ገልጸውም ለዚህም በጎረቤት ጅቡቲ የሚገኝ ህጋዊና ህገ ገንዘብ ለመለየት ስራ እየተሰራ መሆኑም ገልጸዋል በተጨማሪም እንደ አቶ ፈቃዱ ገለጻ ከብርኖት ኖት ጋር ተያይዞ የኢትዮጵያ መንግስት ከጅቡቲ መንግስት ጋር እየተወያየ እንደሆነ ገልጸዋል ከዚህም ጋር ተያይዞ ሰሞኑን ከኢትዮጵያ ወደ ጅቡቲ የሚሄዱ ተሽከርካሪዎችም እስከ 30 ሺህ ብር ብቻ ይዘው እንዲንቀሳቀሱ የተፈቀደ ሲሆን ወደ ሀገር ሲገቡ ደግሞ አስር ሺህ ብር ብቻ እንዲይዙ ተፈቅዷል ከብርኖት ቅያሬ ጋር ተያይዞም የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ሀገራትም ከፍተኛ ብር መኖሩን ገልጸውም ወደ ሀገር እንዳይገቡ የጸጥታ መዋቅሩ እንደሚሰራ ና ይህ ከፍተኛ የገንዘብ መጠን መምከ መከተን አለበትም ሲሉ እንደነበረም ይታወሳል እሺ ፈት አንቺ ጋር ያለው ሌላው መረጃችን ምን እንደሆነ ወደ አድማጭ ተመልካቾቻችን እናድርስ እሺ እንግዲህ መሀሜ እኔ ጋ ያስኩት ያው የአለም ጤና ድርጅት ነው ይመለከታል የአለም ጤና ድርጅት ቻይና ላመረተችው የኮቪድ-19 ክትባት ድጋፍ መስጠቱን እናያለን የአለም ጤና ድርጅት በቻይና መንግስት በሚደገፈው ናሽናል ፋርማሲቲካል ግሩፕ ወይም ሲኤፍአይ አማካኝነት ለተመረተው ድንገተኛ የኮሮና ቫይረስ ክትባት ድጋፍ እንደሚያደርግ ገልጿል የተመረተው ድንገተኛ የኮቪድ አስራ ዘጠኝ ክትባት ተጋላጭነታቸው ከፍተኛ ለሆኑ ሰዎች እንዲሰጥም በአለም ጤና ድርጅት መደገፉን የቻይና የጤና ባለስልጣን ተናግረዋል ሌላው የቻይና ብሔራዊ ጤና ኮሚሽን ባለስልጣን ሄንግ ዦንግዌ እንደተናገሩት ቻይና በሰኔ ወር መጨረሻ ላይ ከአለም ጤና ድርጅት ጋር ከተነጋገረች በኋላ በአስቸኳይ ወደ ስራ መግባት እንደምትጀ ምርም ገልጸዋል ወደ ቀጣዩ መረጃ የሰሙ ስናመራ ሳውዲ አረቢያ የቡድን ሀያ አባል ሀገራትን ስብሰባ የፊታችን ዳር እንደምታስተናግድ አስታውቃለች ሳውዲ አረቢያ የኮቪድ አስራ ዘጠኝ ማሳደረባት ተጽዕኖ ስብሰባውን ፊት ለፊት ለማስተናገድ የነበራትን ብርቱ ፍላጎት አሳጥቷታል በዚህም የቡድን ሀያ አባል ሀገራት በስብሰባው ላይ በቪዲዮ እንደሚሳተፉም ይጠበቃል ቀዳሚዋ የአለማችን ነዳጅ ላኪ ሀገር ሳውዲ አረቢያ በጎርጎሮሳያውያኑ ሁለት ሺ አስራ ስምንት ነበር የቡድን ሀያ አባል ሀገራት ከፕሬዚዳንትነት ስልጣኔ ተረከበችው ሀገሪቱ ሀላፊነቱን በኮሮና ወረርሽ ወቅት መረከቧ ና ከምታራምደው የሰብአዊ መብት አያያዝ አንጻር በተገቢነቱ ላይ ብርቱ ትችት አስተናግዳለች እንዲሁም በተለይም ብርቱ ሰብአዊ ቀውስን እያስተናገደ በሚገኘው በየመን ጦርነት ያላት ተሳትፎና ና የጋዜጠኛ ጀማል ካሽጎ ግድያ ገሪቱ በሰብአዊ መብት አያያዝ ውድቀት ያስመዘገበችበትን ወቅት ለመሆኑ ለነቀፋ አዳርጓታል ልኡል ቢን ሳልማን የሚመሩት የሀገሪቱ መንግስት ለሁለንተናዊ ለውጥ እድል ለመስጠት ያላቸው ፍላጎትና ና የኢኮኖሚ ብዙሀንነት ለማስጠበቅ የሀገሪቱን በር መክፈታቸው እንደ በጎ ጅምር መታየቱን የሬይቶርስ ዘገባ ያመለክታል ንጉስ ሳልማን በቀጣዩ ህዳር ወር የሚደረገውን የቡድን ሀያ አባል ሀገራት ስብሰባን ይመራሉም ተብሎ ይጠበቃል የመጨረሻው መረጃችን የሚሆነው ደግሞ ቱርክ በካሾጊ ግድያ ስድስት ተጨማሪ ሳኡዲዎች ላይ ክስ መስርታለች የቱርክ መንግስት ዜና ወኪል እንደዘገበው ጋዜጠኛው ጀማል ካሾጊ በኢስታንቡል በሚገኘው የንጉሱ ቆንስላ ውስጥ በመገደሉ ስድስት የሳኡዲ ተጠርጣሪዎች ላይ ሁለተኛ ክስ ተመስርቷል ከተጠርጣሪዎቹ መካከል ሁለቱ በእድሜ ልክ ስርዓት የተፈረደባቸው ክስ እየተመሰረተባቸው መሆኑም አናዶል የዜና ወኪል ትላንት አስታውቋል በሌሎቹ አራቱ ላይ የተከሰሱት ክሶችም እስከ አምስት መት የሚደርስ ስራትም ይቀጣሉ በክሱ መሰረት ሁለቱ የቆንስላ ሰራተኞች ሲሆኑ የሳውዲው ጋዜጠኛ ግድያ ከፈጸሙ በኋላ ቱርክን ለቀውም የወጡት ቡድን አካል መሆናቸው አናዶልም ዘግቧል ሌሎቹ አራቱ ተጠርጣሪዎችም ግድያው ከተፈጸመ በኋላ ወዲያውኑ ወደ ወንጀል ቦታ በመሄድ በማስረጃ በማዛባት ክስ እንደተመሰረተባቸው ተገልጿል እነሱም በቱርክ ውስጥ አይደሉም የሳውዲ ልዑል ሙሐመድ ቢን ሳልማን የዋሽንግተን ፖስት ና ተች የሆኑት ካሾጊ ለመጨረሻ ጊዜ የ የታዩት በቱርክ ኢስታንቡል በሚገኘው የሳዑዲ ቆንስላ እንደ ኢውሮፓያን አቆጣጠር ጥቅምት ሁለት ቀን 2018 ሲሆን ለእጩኛው ለሃቲስ ኪንግዝ የሰርግ ሰነዶችን ለማግኘት በሚሄድበት ነበር የ59 ዓመቱ አስከሬን ተቆርጦ ከህንፃው መነሳቱ የተዘገበ ሲሆን አስከሬኑም አልተገኘም ተብሏል ባለፈው ሳምንትም በሳዑዲ አረቢያ በተዘጋ የዝግ ችሎትም ለአምስት ተከሳሾች የተላለፈውን የሞት ፍርድን የሳዑዲ ፍርድ ቤት በምትኩ የ20 ዓመት ስራትም ፈርዶባቸዋል እሺ እንግዲህ የቢላል መረጃ ተከታታዮች ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከመረጃዎቹ ጋር አብረናቸው የቆየ ነው እኔ ፈቲያ አኗር ና ባልደረባዊ መሀመድ ንጉስ አብዱነን ወሰላም አሌይኩም ወረህመቱላይ በረካቱ።